ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ የተከበረ ሰላምታችን በእያላችሁበት ይድረስ። ከአማራ ቴሌቪዥን ገቢያችን መሰናዶ ወደ እናንተ መድረሱን ጀምሯል። በዛሬ ገቢያችን መሰናዶ ወደ እናንተ የምናቀርበው የግምት አሰራር ስርዓት ምን እንደሚመስል ነው። በገቢ አሰባሰብ ሂደት ውስጥ ከደረጃ ሀመርኳ፣ ደረጃ ሀሌታ ውሃና ለን የተለያዩ የግመታ ስራዎች ይሰራሉ። በተለይ ግብር የሚከፍሉ የንግዱ ማህበረሰብ የሂሳብ መዝገብ ካልያዙ እንዲሁም ደግሞ የሂሳብ መዝገብ የማይዙ እንደ ደረጃ መርሆ አይነቶቹ ደግሞ የግምት ስርዓት ነው የሚሰራባቸው። በዚህ የተነሳ ግብር ከፋይ ማህበረሰቡ የተለያዩ ቅሬታዎችን ያቀርባሉ። ግብር አልሰበሰብን ወይ፣ ለምን ተጫነብን፣ ከፍተኛ ግብር ለምን ተጫነብን፣ እንደ ነገሌ አልተጫነብንም፣ ለእኛ ላይ ጥሩ ያልሆነ ግምት ተጭኖብናል የሚል ስርዓት እያነሳሉ። ለመሆኑ ለምንስ በግምት ስርዓት ይሰራሉ? በግምት ለምን ግብር ይሰበሰባል የሚለውን ወደ እናንተ የምናቀርብበት ነው። የተወዳችሁ ተመልካቾቻችን፣ እስከዚያችን ፍጻሜ አብራችሁን ከኛ ጋር ቆይታ ካደረጋችሁ እነዚህ ያነሳናቸው ጥያቄዎችና ሌሎችን ግንዛቤዎችን ታገኛላችሁ ብለን ተስፋ እናደርጋለን። አብራችሁን ቆዩ። ወይዘሮ ሀና አበረ ትባላለች። በባህር ዳር ከተማ በሆቴል ስራ ተሰማርታ ትገኛለች። አሁን ከምትሰራበት የንግድ ተቋም በፊት ለመናፈሻ አገልግሎት የሚውል ከስድስት ዓመት በላይ ለማልማት የወሰደ ብዙ መዋለ ንዋይ የፈሰሰበት ለበርካቶች የሥራ ዕድል የተፈጠረበት የልማት ድርጅት ነበራት። ነገር ግን በግብር የግመታ ስርዓት ፍትሐዊነት አለመኖር ለማቆም ተገድጃለሁ ትላለች። የሥራ ዕድል የተፈጠረላቸው ግለሰቦችም እንደገና ወደ ሥራ አጥነት እንዲሰማሩ፣ የድርጅቱ ባለቤትም ለብዙ እንግልት እንደተዳረገች ትናገራለች። ከዚህ በፊት እንግዲህ የክልል ገቢዎች ላይ አይደለም ሌላ ገቢዎች ላይ እኔ አንድ ድርጅት ዘግቻለሁ። ሂሳብ መዝገብ ይዤ ግምት አይደለም ያ የኦዲት ግኝት ዝም ብሎ የኦዲት ግኝት ተባለ። ቤት ዘጋነኛ በጣም ገቢ የሚያስገኝ ተቋም ነበረ። እንግዲህ ያውቀዋል ክልል ገቢ ላይ በወሬ ደረጃ ያውቀዋል ብዬ አስባለሁ። ሌላ ቦታ ላይ የሚያለ አካል ያውቀዋል በምን መንገድ እንደዘጋን ያን ቤት ዘግተነው ቀረን። እኛ ላንድ ጎዳ እንችላለን ምክንያቱም አንተ ሸቃላይ ነህ፣ ሸቅለህ ትበላለህ የትም ቦታ ሄደህ። ግን ህጋዊ ስትሆን ብዙ ጊዜ አሁን እዛ ቦታ ላይ ችግር አለ ብዬ የማስበው እገዛ አይደረግልህም። እሱን ስህተት ነው ብዬ አስባለሁ። ምክንያቱም ህጋዊ ነስተር ስህተት እንኳ ቢኖርህ የግድ በስህተት የሚሰራ ሰው ይሰሳታል። በስህተት ታርመህ አገርንም ሳትጎዳ አንተም ሳትጎዳ እኩል ነው ወንድማማች ሆኖ መስራት ያለበት ገቢዎች ላይ ያለ ሰራተኛው ንግድ ላይ ያለ ግለሰብም አለ። ምክንያቱም የሁለቱም ግዴታ ነው አገር ማገልገል። እዚህም እኛ አደራ ነው የተጣለብን፣ አደራህ መወጣት አለብህ። እዛ ጋር ያለው ሰራተኛ የግድ ለሀገር ነው የቆመ። እኛም ወንድሙ ነን። ለእኛ የተለየ ነገር ያድርግ ሳይሆን ፍትሐዊ ነገር ተደርጎበት ማገልገል አለበት ብዬ አስባለሁ። ምክንያቱም በእንዲህ አይነት ሁኔታ የሚማረርበት ነገር አለ። ሰው ኦዲት ግኝት ተብሎ ነው ያን ያህል ብር የተጣለብን፣ 2.8 ነው የተጣለብን እና ቅሬታ ሰሚ ኮሚቴው እዚህ ላይ ስናቀርብ የተገኘብን በትክክለኛ ወጪ ግን 30,000 ብር ብቻ ነው። ምክንያቱም እኛ ያን ቤት ስንመሰርት ለሀገር ይጠቅማል በሚል ነው ያን ነገር ሶስት ቤት ሽጠን ያለማ ነው ያን ቦታ ማክሲመም 6 ዓመት የሚሆነው ለልማትና አትክልት ግሪን ኤሪያ ለማድረግ ምናምን ማለት ነው። ቱሪስት ሲቲ መናፈሻ ይባላል ያ ቦታ እና ያን ከምን ተነስተን እንዴት እንዳደረስ ነው እንግዲህ የባህር ዳር ህዝብ ይመሰክራል። ያን ነገር ስናደርግኛ ለሀገር የሚታይም ነገር ብለን ነው እንጂ እኛ ሌባ ብለን ኖሮ ያን ብር እንግዲህ በምን መልክ ሂደ ምን ማስገኘት እንደነበረበት ምናምን እናውቀዋለን። ያን ስለማንፈልግ ነው። ግን እንደዛ ሆነ ስትሰራ ተጽዕኖ መፈጠር የለበትም፣ እንደው መበረታታት አለብን። ምክንያቱም እዛ ቦታ ላይ ቢያንስ 40 ሰራተኛና ከዛ በላይ ነበር። ያ ቤት በሚዘጋበት ሰዓት ያ ሰራተኛ ተበትኗል። አልተሰበሰበም ቢባል እኛ ወራዊ ቫት ብቻ 67 100 ምናምን ሺህ ብር ያስገባበት እኔ ትዝ ይለኛል። ያ ገቢ ቀርቷል ባለ መግባባትና እንግዲህ የሰራተኛው ቸልተኛነት ነው ብዬ በማስብ ዘጋነኛ ህጋዊ ስለሆነ ተከራክረን መጨረሻ ላይ ያው እውነት ይወጣል። አሸነፍ አልከፈልንም የተጣለብን ምክንያቱም ስህተት ስላልነበረው ማለት ነው። ስለዚህ የሂሳብ መዝገብ ተይዞ ሂሳብ እንደዚህ ውድቅ በሚሆንበት ሰዓት ያለው ነጋዴ ፊል ያደርጋል እንደዛ መሆን የለበትም። አንደኛ ሲስተማቲክ ቢሆን ያን ያህል ክርክር አትገባም። እነሱም በግምት ነው የሚሰሩት። የገቢ ሰራተኞቹ ወጣው አሁን ዛሬ ሽንኩርት ስንት ሆነ፣ በርበሬ ስንት ሆነ ጥናት ያስፈልጋል።
ዝም ብሎ ብቻ ቢሮ ላይ ቁጭ ብለህ አይደለም እንዲህ አይነቱን ስራ መስራት ያለብን፣ ማጥናት አለበት። ግብር ከፋዩ ማህበረሰብ በታማኝነትና በመረጃ ወጭና ገቢን ባለማሳወቃቸው ወደ ግምት ስራ እንድንገባ እንገደዳለን ይላሉ የግብር ሰብሳቢ ባለሙያዎች። ግብር ከፋዮች በበኩላቸው በተደጋጋሚ ወጭና ገቢያችን ብናሳወቅም ባለን አቅም ልክ እየተጣለብን አይደለም ይላሉ። እኔ 15120 ሺህ ብር ተጣለብኝ። ግቡ ወዛብኛል ለሚቀጥለው አመት ብዬ 15120 ብር ወስጄ አንድ እዚህ ከተትኩ። ፈቃዴ ልመልስ ሳድ እንደገና ፋይሉ ተይዟል። ምኑ ነው እየተጠና ነው? ተጠንቶ መስሎ የመጡ የደረሰኝ እየተጠና ነው ገና አራት ወር ተንኳትቼ ከዚያ በኋላ እንደገና 8000 ብር ጭማሪ መጣ። በምን እኩል ነው የመጣው ስል በጥናት ነው። እኔ እንጃ የተማረ የተቀመጠበት አልመሰለኝም። ጥናት ይጎላል በእውነት። ወደፊትም ቢሆን እንዲህ አይነት የሚዳስሰው ነገር ከመጣ እንደው ለመሆኑ በሰኔ ግብር የሚከፍል ይኖር ይሆን? እኔ ይጨንቀኛል። በተለያየ መልኩ ነጋዴ ተጎድቷል። ገበያ ውስጥ የፈረሰባቸው ሰዎች አይደለም ግብር የሚከፍሉ ጦም አዳሪ ሆነው እየተንከራተቱ ነው የማያቸው። እኔም እናትህ የቀበሌ ቤት እሸ ብዙ ስራ መስራት እየቻልኩኝ የቀበሌ ቤት ዛሬ ልቀቁ ነገ ልቀቁ ይባላል። አዲስ ጥሩ ስራ እንኳን እንዳልሰራ ስራ አሻሽየ ዛሬ ልቀቁ ነገ ልቀቁ እየተባለ ይኸው የምታየውን ቤት አኩሳው ነው የተቀመጠብኝ። በዚህ የተነሳ ነው ነጋዴ አሻሽሎ ሲሰራ ነው ግብር የሚከፍል አይደል? ህግ ወጥ ወስቷል። አሁን ሽሮ በሜዳው ነው የሚሸጥ። ግብርኛ አሁን በቡናው ግብር አለው፣ በሽሮ ቤቱ ግብር አለው። አየሁ አይደል ቤቱን አሁን ገብተህ ቤቱ አኩሳ ነው። እንዴት ብሎ ይታደስ? ዛሬውን አድሳችሁ ነገ ልትለቁ ነው የሚለን ቀበሌ። እንዴት ብለን ወጪ አድርገን እንድሰው? አውቅቶ ብድር ስንበድር ወለዱ ብዙ ነው። ዝም ብለን ስንቀመጥም ቤቱ አኩሳ እየሆነ ገበያ እያጣ ነው። አሁን የምታየውም ቡና እሷ በእሷ ነው የምተዳደረው። በእውነት ከሆነ ግምት ግብር የሚጣልበት ሰዓት ላይ አሁን ለምሳሌ የምትገዛው ነገር አመቱ ሙሉ ተመሳሳይ ነገር አይደለም። አንዴ የሚቀንስበት ወቅት ይኖራል፣ አንዴ የሚጨምርበት ነገር ይኖራል። በርበሬ ሊሆን ይችላል፣ ሽሮ ሊሆን ይችላል፣ አትክልትም እንደዚሁ ማለት ነው በየጊዜው። እና የግምት ግብር በሆነ ቁጥር ያኛው ጉዳትም አለው ጥቅምም እንግዲህ ይኖራል ብዬ አላስብም፣ ግን ጉዳቱ ያመዝናል። ምክንያቱም አሁን በሂሳብ መዝገብ የምትይዝ ከሆነ እንትን ግን የምትገዛውን ነገር በተመሳሳይ ነገር በገዛህበት ልክ ነው አሳውቀ የምትከፍሉ። ግምት ከሆነ ግን በቀነሰበትም ሰዓት በጨመረበትም ሰዓት ስለማይታወቅ ምንም እንደሆነ በግምት ልትጎዳ ትችላለህ ብዬ አስባለሁ። ግምት ግብር ሲባል በግምት ነው የተጣለበት። የሚታወቅ ነገር የለም። ሽያጭ አይታወቅም፣ የምትሰራው ነገር አይታወቅም። የገቢ አሰባሰብ ተቋሙ ሰራተኛው ሲመጣ በግምት ነው። በቃ ግልጽ ካልሆን ካንተ በግምት ነው። ምንም አይቶ ስለማይጥልብህ ያን ነገር ግምት ይጥላል። ይግባኝ ብለህ ልትሄድ ትችላለህ። ምንም ማስረጃ ስለሌለ በዛ መሰረት የተጣለብህ ነገር የመክፈል ግዴታ ይኖርብሃል ብዬ አስባለሁ። ግምት ማለት ግምት ነው። ስራ እኛ ነገርናቸው በላይ ነው ጨምሮ የቀረበ። እንግዲህ ግብር ጠያቂዎችም ልጆቻችን እኮ ናቸው። ግን እኛ ያለው እና ያቀረቡት እውነት ከሆነ እውነት እንነጋገር እስቲ። የእኛ ልጆች አይደሉም እነሱ? እኛ ካቀረው ነው ጨምረው ነው ያቀረቡት። በምን ተጨመረ ሁላ ብለናል። አግባብ አይደለም ሁላ ብለናል። ግብሩ አግባብ የለውም በእውነት ከሆነ። እንግዲህ አንድ ግብር ከፋይ በመጀመሪያ ደረጃ በራሱ መረጃ እንዲያመጣ ነው የሚመከረው። የራሴ እንቅስቃሴ እንዲያሳውቅ ገቢውን ማለት ነው። የኔ እንቅስቃሴ ይህን ይመስላል ብሎ ማሳወቅ አለበት። ሲያሳውቅ በሁለት አይነት መንገድ ሊሆን ይችላል። ወይም በግምት ሊሆን ይችላል ግብር ከፋዩ፣ ወይም ደግሞ ሰነድን መሰረት አድርጎ የግብይት መረጃን መሰረት አድርጎ ወይም ደግሞ ሂሳብ መዝገብን መሰረት አድርጎ ያቀርባል። ከዛ በኋላ ያቀረበው አመታዊ ሽያጭና እኛ ደግሞ መረጃ በየቀኑ እንግዲህ እንከታተል አመቱን በሙሉ ማለት ነው። እኛ ደግሞ የያዝነው መረጃ እናነጻጽርና ከዛ በኋላ ይሄ ግብር ከፋይ ያመጣውን አመታዊ ሽያጩ ወይም አመታዊ ገቢው ትክክል አይደለም ብለን ወደ ሶስተኛው አማራጭ ወደ ቀን ገቢ ግምት እንገባለን ማለት ነው። እዚህ ላይ አሁን ግብር ከፋዩ ትክክለኛው ገቢ በማሳወቅ በኩል መሰረታዊ ችግሮች አሉ። በጣም እዚህ ላይ ማለት ነው። ትልቁ ችግሩ ደግሞ ሰው የግብር የመክፈል ባህሉ በጣም ዝቅተኛ ነው። ትክክለኛ ግብር ማን ይከፍላል ስትል ወደ እዚህ ከመንግስት ሰራተኛ ስራ ግብር ጋር ተያይዞ ነው። ይሄኛውን ግን አብዛኛው ግብር ከፋይ የንግዱ ማህበረሰብ
ግብር የመሰወር ባህሉ እጅግ በጣም በረቀቀ ሁኔታ ስለሚካሄድ ትክክለኛው ገቢ ስለማያሳውቀን የመጨረሻው አማራጭ ትክክለኛ መረጃ እስካላቀረበ ድረስ የኛን አማራጭ እንወስደዋለን ማለት ነው። የቀን ገቢ ግምት አሁን አንዳንድ ጊዜ ሂሳብ መዝገብ የሚይዙ ግብር ከፋዮች አሉ። ግን ያመጡት እንቅስቃሴና እኛ ደግሞ በክትትላችን የምናውቀው እንቅስቃሴ ማች ካላደረገ ምን ልናደርግ እንችላለን? እኛ ባጠና ነውና ክትትል ባደረግንና ባገኘነው መረጃ መሰረት ግብር ታክስ እንወስንበታለን ማለት ነው። ስለዚህ ግብር ከፋዩ ትክክለኛው እንቅስቃሴ አይደለም ለገቢ ተቋም እያሳወቀ ያለ፣ ማጭበርበሮች አሉ፣ ገቢን መደበቅ አለ፣ መሰወር አለ፣ መረጃ ለመስጠት ፈቃደኛ ያልሆነ ግብር ከፋይም አለ። ዞሮ ዞሮ ግን እዚህ ላይ ግምት ስታስቀምጥ የራሱን የቻለ ደግሞ የአፈታት ስልትም አለው። እንዴት ነው የሚፈታው? እናጠናለን፣ እንወስናለን። ቅር ካለ የሚመለከተው ቅሬታ ክፍል አለ፣ ቅሬታ ያቀርባል። አሁንም ካረካ ካልተደሰተ ወደ ይግባኝ የሚሄድበት ስርዓትም አለ። እስከ ፍርድ ቤት ድረስ 75% ተከፍሎ እስከ ፍርድ ቤት ድረስ ፍትሐዊነቱ ለማስጠበቅ እስከዚያ ድረስ በአዋጁም የተቀመጠ ነገር ስላለ በዛ መሰረት ፍትሐዊነቱን ለማረጋገጥ ጥረት የሚደረግበት ሁኔታ እንዳለ ግብር በዓለም አቀፍም የግብር አጣጣል ስርዓት ሶስት አይነት የግብር አጣጣል ስርዓት አለ። አንደኛውና በዋናነት የሚመከረው ሁሉም ግብር ከፋይ ገቢውን በሂሳብ መዝገብ አዘጋጅቶ የግብር ግዴታውን እንዲወጣ ነው የሚፈለገው። ማለትም ማንኛውም ንግድ ስራውን ለማስቀጠል ወይም ዋስትና ለማሰጠት ያወጣቸውን ወጪዎች እንደዚሁም ከንግድ ስራው ጋር በተገናኘ የሚያገኛቸውን ገቢዎች በደረሰ ላይ ተመስርቶ ገቢውን አሳውቆ የሚከፍልበት ስርዓት ነው። እንደሚታወቀው ግብር ከፋዮቻችን በሶስት ደረጃ ይከፈላሉ። አንደኛው ደረጃ ሀሌቷ የሚባለው ወይም አመታዊ ገቢያቸው ወይም ሽያጫቸው ከአንድ ሚሊዮን ብር በላይ የሆኑ የግብሩ ከፋዩ ማህበረሰብ፣ እነሱ ገቢያቸውን እና ወጫቸውን ሂሳብ መዝገብ በመያዝ ማሳወቅና የመክፈል ኃላፊነት አለባቸው። ሁለተኛው ደረጃ ለ የሚባሉ ግብር ከፋዩን በተመሳሳይ ከ500 ሺህ ብር በላይ ገቢ ያላቸው የንግዱ ማህበረሰብ ክፍሎች ገቢያቸውና ወጫቸውን በሂሳብ መዝገብ አሳውቀው የመክፈል ግዴታ ተጥሎባቸዋል። እነሱም በተመሳሳይ ሂሳብ መዝገብ በመያዝ ነው ግብር ግዴታቸው መወጣት ያለባቸው። ሶስተኛውና በክልላችን ከፍተኛ ቁጥር ያለው ወይም ካሉን አጠቃላይ ግብር ከፋዮች ወደ 86% ድርሻ የሚይዙት በግምት ግብር አወሳሰን ስርዓት የሚያልፉ ናቸው። የደረጃ መርሃ ያው እንደምናውቀው ከእጅ ወደ አፍ የሆነ ኑሮ የሚኖሩ ንግድ ስርዓታቸውንና መሰረታዊ ህይወታቸውን ለያይቶ የማይመሩ የህብረተሰብ ክፍሎች እንደመሆናቸው መጠን የግብሩን መጠን በሂሳብ መዝገብ አሳውቆ የመክፈል ባህሉ የላቸውም። ይሄንም አቅም ስለሌላቸው ገቢ ተቋሙ በግምት ነው የሚወስነው። በግምት ሲወስን ግን ከስሙ በግምት ቢባልም ራሱን የቻለ ሳይንሳዊ እና ህጋዊ አሰራር ተከትሎ ነው። በግብር አሰራር ስርዓት የሂሳብ መዝገብ መያዝ ለግብር ከፋዩም ሆነ ለግብር ሰብሳቢው ተቋም የላቀ ሚና አለው። ግብር ሰብሳቢው ከሚያጠናው ክትትላዊ ጥናት ባሻገር የተቀመጠ መረጃን ተንተርሶ ግብር ለመጣል ያግዘዋል። እስካሁን እኛ ቫት ከመጣበት ጊዜ ጀምሮ ቫት ከፋይ ነን። ግብር ከፋይ አይደለንም። በሂሳብ መዝገብ ነው ሂሳባችን የምንከፍለው። ሂሳብ መዝገብ መያዝ ያለው ጥቅም አንደኛ ከግምት ግብር ያድናል። ገቢ ወጭን በትክክል ያሳውቃል። ለሚገባው አካል መክፈል ያለብህ ነገር ሳይንስም ሳይበዛም በሂሳብ ልክ እንድትከፍል ያደርጋል። የውስጥ ምዝበራ ቢኖር ከዛ ነገር ለመዳን ያገለግላል። ምክንያቱም አሁን በሂሳብ መዝገብ ብዛህ ግዢዎች አሁን ያለደረሰኝ የሚገዙ ነገሮች አሉ። እነሱን ነገሮችም የወጪ ደረሰኝ ስላላቸው የራሳቸውን የቻለ በዛ መሰረት አስፍረህ በቃ ያንተንም የመንግስትንም ሳትጎዳ የሰራህበትን በትክክል እንድትከፍል ያደርጋልና ሂሳብ መዝገብ መያዝ ጠቀሜታ አለው እንጂ ይጎዳል ብዬ አላስብም። እኔ ካለ እውቀት የተነሳ ካልሆነ በስተቀር በየዕለቱ እንቅስቃሴ ይደረጋል፣ ሽያጭ ይፈጸማል። ሽያጭ ሲፈጸም አንዳንድ ወቅቶች ከፍተኛ የሆነ ሽያጭ የሚኖሩባቸው ወቅቶች አሉ። አንዳንድ ወቅቶች ደግሞ በመካከለኛ ደረጃ የሚፈጸምበት የሽያጭ ወቅቶች አሉ። አንዳንድ ቦታ ላይ ደግሞ በጣም ዝቅተኛ የሚሆንበት ሁኔታ አለ። ስለዚህ የቀን ገቢ ግምት ስታስቀምጥ የነዚህን አማካይ ወስደህ ነው ማስቀመጥ ያለብህ። እንግዲህ ከወቅት ወቅት ይለያያል። ክረምት ላይ ስንሄዳው ቀዝቃዛ ነው የንግድ በባህሪው ካለው የክረምት አኳያ ቀዝቀዝ ይላል። ከዛ ከመስከረም ጀምሮ እስከ መጋቢት፣ ሚያዝያ፣ ግንቦት ድረስ ደግሞ የተሻለ እንቅስቃሴ አለ ማለት ነው። ስለዚህ ይህንን መሰረት አድርጎ እያንዳንዱ ባለሙያ እዛ ቡድን ላይ
እዛ ብሎክ ላይ የተመደበ ባለሙያ መረጃ ይይዛል ማለት ነው። የግብር ከፋዩ መረጃ ይይዛል። በዛ መረጃ መሰረት የቀን ገቢ ያስቀምጣል ማለት ነው። መጀመሪያ ደረጃ ግብር ከፋዩ አከፋፋይ ነው ወይ ቸርቻሬ ነው ወይ ጅምላ ነው ወይ ተብሎ መጀመሪያ የግብር ከፋዩ የእንቅስቃሴው እንትን ታጠናለህ ማለት ነው። ከዛ በኋላ ለንግድ ቦታ አመች ነው ወይ ብለህ ደግሞ ታጠናለህ። ከዛ በኋላ ደግሞ ምንድን ነው ጀማሪ ነው ነባር ግብር ከፋይ ነው ብለህ ደግሞ መሰረት አድርገህ የቀን ገቢ ግምት ታስቀምጣለህ ማለት ነው። ይህንን መሰረት አድርገህ የቀን ገቢ ግምት ይጠናል። ከዛ በኋላ ደግሞ ዝና፣ የስም ዝና የሚባል ነገር አለ። አሁን ታዋቂ የሆኑ በንግድ ታዋቂ የሆኑ ግብር ከፋዮች አሉ። እነዚህ ታዋቂ የሆኑ ግብር ከፋዮች ከምን ተነስተው አይደለም? አንደኛ የሚሰሩት ስራ ጥራቱን፣ ደረጃውን ፕላስ ደግሞ የዋጋው ሁኔታ መሰረት አድርጎ ደንበኞቻቸውን የሚስቡበት ሁኔታ ነው ያለው። ስለዚህ ይህንን መሰረት አድርጎ የቀን ገቢ ግምት ይጣላል ማለት ነው። ቀን ገቢ ግምት ስታስቀምጥ ፊት ለፊት ፍሮንት ላይ ያለ ግብር ከፋይ ማን ነው? ደንበኛው ማን ነው? ስሙ ምን ይመስላል? አከፋፋይ ነው? ቸርቻሪ ነው? ጅምላ ነው? የሚለውን ነገር መሰረት አድርገ አማካይ የቀን ገቢ ጥናት ያመጣሉ የክትትል ባለሙያ ማለት ነው። ሲያመጣ እንገመግማለን። ቢሮችን ላይ ቁጭ ብለን እያንዳንዱ ግብር ከፋይ በዘርፍ በዘርፍ ማለት ነው። ለምሳሌ የተዘጋጁ ልብስ ታዋቂ የሆነ ህንፃ አለ። እንደዚሁ ደግሞ የተዘጋጁ ልብስ ደግሞ ብዙ የማያውቃቸው ህንፃዎች ይኖራሉ። ተመሳሳይ የቀን ገቢ ግምት አታጠና። አብዛኛው ግብር ከፋዮቻችን የደረጃ መርሃ ናቸው እኛ ክልል። ስለዚህ የግምት ግብር አወሳሰኑ ነው በጣም ከፍተኛ ድርሻ ያለው እኛ ክልል ላይ። ደረጃ መርሃዎቹ ላይ ስንመጣ አብዛኛው ደረጃ መርሃ ማለት ነው ማለት ይቻላል በቁርጥ ግብር ስርዓት ነው የሚያልፈው። ቅድም ባልኩት ቀን ገቢ የሚያጠና ቡድን ራሱን የቻለ የተደራጀ አለ። ከገቢ መዋቅሩ ብቻ ሳይሆን ከገቢ መዋቅሩ ውጭም ከንግዱ ማህበረሰብም ያለበት ፍትሐዊነቱን ለማስጠበቅ ከዛም ከፍ ሲል ኢንስፔክሽን ቡድን የሚባል አለ። ኢንስፔክሽን ቡድኑም ፍትሐዊነቱን ጎንዮሻዊ በተመሳሳይ አቅም ላይ ያሉ ሰዎች ተመሳሳይ ወይም ተቀራራቢ ግምት ነው ወይ የቀን ገቢ ሽያጭ ነው ወይ የተገመተላቸው የሚለውን ያረጋግጣል። ከዛም ከፍ ሲል የወረዳ ወይም የከተማው የግብር ስትሪንግ ኮሚቴ አለ፣ እሱ ያየዋል። ከዛም በኋላ የንግዱ ማህበረሰብ መድረክ ይፈጠርለታል። ይሄን ያህል ርቀት የሚከደው ለምንድን ነው? ፍትሐዊነቱን ለማረጋገጥ። ለምን? ግምት ስለሆነ። ለምን? 100% እርግጠኛ መሆን ስለማይቻል። ቅድም እንደገለጽኩት ሂሳብ መዝገብ ነው የሚመከረው። እሱን የማይሆን ከሆነ ግብይት መረጃ፣ ሶስተኛ ወገን ግብይት መረጃ ማለትም ከግብር ከፋዩና ከገቢ ተቋም ውጭ ያለ ግብር ከፋዩ ሂዶ ምን ያደረገበት ግብይት የፈጸመበት ሽያጭ የፈጸመለት 200,000 ብር እቃ አቅርቧል ለከሌ የሚባል ተቋም፣ ያ ተቋም ሲሰጠን ስለ ግብር ከፋዩ ያ አስተማማኝ ነው። ግብር ከፋዩ የማይክድም ለምን ፈርሞ ገንዘብ ተቀብሏል። ያም መረጃ ሰጪውም አካል ይሄው የተጻፈልኝ ሰነድ አለ። ስለዚህ ግብር ከፋዩም ግብር አስገቢውም ጤናማ ግንኙነት ያደርጋል። ይሄ ከሌለ ግን ወደ ግምቱ ነው የምንሄደው። ግምቱን ፍትሐዊነት ችግር ስላለበት ክልሉ የሄደበት ርቀት ምንድን ነው? አንደኛ በየአመቱ አይገመትም። ደረጃ መሯ ግልጽ እንድትሆኑ ማለት ነው አድማጭ ተመልካቹ፣ ከሶስት ከአምስት ዓመት ነው አንዴ ከተገመተ በኋላ። በዛ መልኩ ካሳለፍነው በኋላ በዚህ ፍትሐዊነቱ አይ በቀን ገቢ ገማቹም በኢንስፔክሽኑም በግብር ስትሪንግ ኮሚቴውም ከዛም በህዝብ መድረክም የተገመተልኝና የጸደቀው ፍትሐዊ አይደለም ከተባለ በቅሬታ ይግባኝ እስከ መደበኛ ፍርድ ቤት አለ። በእሱ ፍትሐዊነቱን ለማስጠበቅ ጥረት እንደረጋል ዘን ይሄ የተዋጣለት ነው 100% የምንለው አይደለም። ለምን? ከምኑ ስለምንጀምር ስሙ ራሱ ብቻም ሳይሆን አተገባበሩ ግምት ስለሆነ ማለት ነው። ግን ግመታው ግን በተቻለ መጠን ፍትሐዊነቱን ለማስጠበቅ እንደ ክልል ጥረት እየተደረገ ነው። ሁለተኛው ምድብ ያለው አዳዲስ ከቁርጥ ግብር ስርዓቱ 29 ከተጠና በኋላ በየአመቱ ወደ ግብር ስርዓቱ ይገባሉ። እነሱን ላይ ክፍተት የለም ማለት አንችልም። ወይም ከፍቶም ሰው የለም ወይም እቃም የማሸሽ ነገር አለ። ይሄ ግምቱን የተዛባ ያደርገዋል። ንግዱ ማህበረሰብ ገቢ ተቋሙ መራቅ ሳይሆን ለገቢ ተቋሙ ትክክለኛውን መረጃ ሰጥቶ ፍትሐዊ ያልሆንከው አንተ ነህ ብሎ ማረም አለበት። እኛ ሙሉ ነን፣ ንጹህ ነን፣ ችግር የለብንም አንልም። ከስሙ ብቻ ሳይሆን በተግባር በአፈጻጸሙ ክፍተት ስላለ ዘን እሱን ገቢ ተቋሙ ቅሬታ ስርዓት ማለት ገቢ ተቋሙ ራሱን ቁሞ እንዲፈትሽ የሚሰጥ እድል ነው። ህጉ ሲመሰረት ምንም አይነት 50% ቅድሚያ ክፍያ ምናምን የለው።
ገቢ ተቋሙ ስገምት የሳትኩት ነገር አለ የከለ ያባባሉም ስገምት የሳትኩት ነገር አለ ብሎ እንዲያር አይ ትክክል ከሆነ ደግሞ አስረድቶ ለግብር ከፋዩ እንዲያጸና ማለት ነው። ስለዚህ ሁለተኛው ምድብ ላይ ያለው አንዱ ክፍተት ይሄ ክፍተት አለ። እሱን ይያረምን ነው በየጊዜው አሁን አሰራርም አዘጋጅተን በሱ ተፈጻሚ ይያረግ ነው። ይሄን ፍታዩነት ችግር ለመፍታት ጥረት ይያረግ ነው። ንግዱ ማህበረሰቡም ጋር የማስተማር የማስገንዘብ ጥሎስ ይመዘግቶ የመጥፋት ቃይማ ወጣትና ትንሽ ቃ ብቻ በማሳየት ገማሾቹ ዝቅ አርገው እንዲገምቱ። ስለዚህ ችግሩ ያለው እኛም ጋር አለ ንግዱ ማህበረሰብ ጋር እኛ ጋር ያለውን ችግር ለመፍታት ጥረት ይያረግ ነው። ግምት በመንገመትበት ጊዜ የሚያጋጥሙን ችግሮች በአብዛኛው በአሁን ጊዜ ተቀርፈዋል። አንዳንድ ግብር ከፋዮች ላይ ግን የሚንጸባረቁ አላግባብ የሆኑ ባህሪዎች አሉ። ለምሳሌ ገቢ ተቋሙ እንደሚመጣ መረጃ ሲደርሳቸው ወይም መጎናቸው ያሉ ንግድ ተቋማትን ጥናት በመናረግበት ጊዜ እቃዎችን የመቀነስ፣ ሁለተኛም ከፍቶም ጥሎ መሄድ መጥቶ ማን ነው ባለ ድርጅቱ ባለቤት ሌላም ቀን እንደዚህመጣ ከፍቶ ጥሎ መሄድ አለ። ዘግቶ የመጥፋትም አለ። መረጃ ለመስጠት መተባበርም ችግር አለ። መረጃ የግብር ከፋይ መለያ ቁጥር ግብር ከፋዩ መጠየቅ ይችላል። ገቢ ተቋሙን ማነ ምንነትን የሚገልጽ መታወቂያ አሳየኝ ለምንድን ነው የመጣህ ብሎ መጠየቅ መብት አለው እንጂ ዘግቶ መጥፋት ወይም ከፍቶ ጥሎት መሄድ መረጃ ለመስጠት ፈቃደኛ አይደለም ማለት ይሄ ትክክለ ያልሆነ በጥቂት ግብር ከፋዮች ላይ የሚንጸባረቀው እሱ መረጃ መስጠት የተሳሳተ ግምት ውስጥ እንዳይገባ ገቢ ተቋሙን በጊዜው ምን ማድረግ ነው የማረም ስራ ነው። ለምን ገቢ ግብር መክፈል ግዴታ ነው። የግዴታ ወጪ ነው። ግዴታ ክፍያ ነው። ግብር አይቀርም መንግስት መወሰኑ። ስለዚህ ግመታ ስራው ላይ ትክክለኛ እንዲሆን በተቻለ መጠን ግብር ከፋዩ ማህበረሰብ ትክክለኛ መረጃ መስጠት አለበት። የሂሳብ መዝገብ አለመያዝ በግልጽና በታማኝነት ወጪን አለማሳወቅ ለግብር ግመታ አጣጣል ስርዓት ይዳርጋል። ስለዚህ የዜግነት ግዴታን ለመወጣት ፍትሃዊ ግብር ለመጣል ግብር ከፋዩ ግልጸኛና የሂሳብ መዝገብ መያዝ ግድ ይለዋል። ሂሳብ መዝገብ የማይዙ ሰዎች ላይ ምንም አማራጭ የለም። ቢያማርሩም ያተቀባይነት የለውም። ምክንያቱም ግምት ግምት ነው። ምንም ልትለው አትችልም። ስለዚህ ሂሳብ መዝገብ መያዝ ጠቀሜታ አለው እንጂ ጉዳት እንደሌለው ለህዝቡ አስተላልፋለሁ። በጎዳና ላይ የሚተዳደሩትም ቦታ ይስጣቸው። ቦታ ቢያገኙ ህገ ወጥ የለም፣ ህጋዊ ይሆናል። እኔ አሁን አቤት ተቀምጬ በሜዳውም ይሸጡት ይሸጣሉ። እንደገና ደግሞ የቤት ክራይ እየከፈሉ ግብርም ይገብሯሉ። መውደቂያ የሌላቸው እኔ እሱ ክብሩ ይስፋ ለመድኃኒዓለም የቀበሌ ቤት ይዤ መቼም ከፈልኩት እንዳከፋፈል መንግስት ዳህን ይዳስ፣ ቦታ ይስጥ፣ የተፈናቀለውን እያደራጀ ቦታ ይስጥ። በተለይ አደራጀን የሚባለው በጥቃቅን ለእኔ አይመቸኝም። ትንሽዬ ኮንቴነር ትሰጣለች። አራት አምስት ልጆቹ ነው እዚያች ላይ ቁመው ነው የማያቸው። ታስተዳድር አይመስለኝም። ይሄ እንግዲህ ህገወጥ ነጋዴ ማለት ነው። ማሰሪያ ማለት ነው እንጂ መነገጃ ማለት አይደለም። መንግስት የኔን ይዳስ። ስራ አጥ ወስቷል። የባበዛ እውነቴን ከሆነ ስራ የሚበላሽ ጠፋር እኮ ይሁንላ ስራ አጥ የሚሆን የግምት ስራ ሶስተኛ አማራጭ ነው። ግብር ከፋዩ በዋናነት እንትን ማለት ያለበት ሂሳብ መዝገብ እንዲይዝ ማንኛውም ሽያጭ ይሆን ማንኛውም ግዢ ደረሰኝንና ሰነድን መሰረት አድርጎ ከሰራ ትክክለኛው ገቢ ይመጣል ማለት ነው። ትክክለኛ እና ተገቢ የሆነ ግብር ታክስ የንግድ ሙያ አገልግሎት ይከፈላል ማለት ነው። ማንኛውም ግብር ከፋይ እንግዲህ ደረጃ ሀ ደረጃ ላይ ሂሳብ መዝገብ የመያዝ ግዴታ አለበት አዋጁ ላይ የሚለው ግን ሀ ችግር የለባቸውም ይይዛሉ። መሰረታዊ ችግር ያለ ደረሰኝ አጠቃቀም ላይ መሰረታዊ ችግሮች ይኖራሉ። ደረጃ ላይ ግን ስናየው እንግዲህ ከ700 ግብር ከፋይ 169 ግብር ከፋይ ብቻ ነው ሂሳብ መዝገብ የያዘ። 169 በፐርሰንት ስታወጣው በጣም ከ25% በታች አካባቢ ነው። ስለዚህ ቀሪው ለምንድን ነው የማይይዘው ብለህ ስትመጣ ሰው አይደፍረው። ትክክለኛ በዛ ደረሰኝ ተጠቀምኩ ማለት ትክክለኛ ገቢ ያውቅብኛል የሚል ፍራቻ ስላለ በገቢ በግብር ከፋዩ ዘንድ ደፍሮ ለመግባት የራሱ የመንፈስ ዝግጁነትም ችግር አለ፣ የቁርጠኝነትም ችግር አለ፣ ስጋትም አለ። ነገ ጠዋት ያለ ደረሰኝ ብሸጥ
ኋላ ኮተቱ ብዙ ነው። እጠየቃለሁ በህግ የሆነ ነገር ወንጀለኛ እባላለሁ ብሎ ስለሚሰጋ ደፍሮ የመግባት ባህሉ በጣም ደካማ ነው። ደረጃ አመራው ሆኖ ደግሞ የሚያቀርቡም አሉ። በነገራችን ላይ ደረጃቸው አመራው ሆኖ ማለት እኛ አሁን እናበረታታለን። ያንተ ገቢ እንደዚህ ነው ብለን ውድቅ የምናደርግበት ስርዓት አይኖርም። ነገር ግን የመጀመሪያው ሂሳብ መዝገብ ያሽ ከሆነ ይሄ ከዚህ በኋላ ክትትል እናደርጋለን፣ ትክክለኛ ገቢህን ማሳወቅ አለብህ ብለን እንሸት እናደርግና ከዛ የጠበቀ ክትትል እናደርጋለን ማለት ነው። ሶስተኛ አማራጭ ነው እንግዲህ የግምት ስራ የሚሰራ። ከዛ በፊት ግን በሶስተኛ ወገን የሚገኝ መረጃ አለ። እሱን ካገኘን በሶስተኛ ወገን የተገኘው መረጃ ግብር፣ ታክስ፣ የንግድ ሙያ አገልግሎት ይወሰናል። ሁለቱ ካጣን ግን ከዛ ግብር ከፋይ የመጨረሻ አማራጭ የቀን ገቢ ግምት ይሆናል ማለት። ስለዚህ ማንኛውም ግብር ከፋይ ሰነድ መሰረት አድርጎ አመታዊ ሂሳብ መዝገብ ቢይዝ፣ እኛም በነገራችን ላይ ባለሙያም አይደክምም። በጣም ዌስቴጅ ነው። በጣም ሰዓትም ዌስት ታደርጋለህ፣ ጉልበትም ዌስት ታደርጋለህ የቀን ገቢ ግምት ለማጥናት። ኢቭ ራሱ እያንዳንዱ ፐርሰናል ላይፍ ሂስትሪ ሁሉ ልትገባ ትችላለህ። ምንድን ነው ያለው? ተከራይቶ ነው የሚኖር? በእግሩ ነው የሚጓዝ? በመኪና ነው የሚጠቀመው? የተሻለ ህይወት ነው የሚኖረው ብለህ እስከዚያ ድረስ ላይፍ ሂስትሪ ሁሉ ልትገባ ትችላለህ የቀን ገቢ ግምት ስታጠና ማለት ነው። ስለዚህ ግብር ከፋዩ ማንኛውም ግብር ከፋይ ሀመሯም ይሆን ደረጃ ላይም ይሆን ችግር የለበትም፣ ሂሳብ መዝገብ ስለሚያስገድደው ይይዛል። እነዚህ ለና ሀመሯ ግን ሂሳብ መዝገብ ይዙ የተሻለ ገቢ ተቋሞና ነጋዴው ማህበረሰብ እጅና ጓን ተቆራኝተን የምንሰራበት ነገር ሊፈጠር ይችላል። እንደ ገቢ ተቋም በቀጣይ ማጠናክረን እንሰራለንና እየሰራንም ያለ ነው። ምንድነው የተግባቦት ስራችን መስፋት አለበት። ግብር ከፋዩ ማህበረሰብ በጣም ማስተማር አለብን። ሁለተኛው ተጠቃሚ እቃ ወይም አገልግሎት ሲገዛ ደረሰኝ የሚጠይቅ ማህበረሰብ መፍጠር አለብን። እቃ ወይም አገልግሎት ሲገዛ ደረሰኝ የሚጠይቀው ለመንግስት ታክስ ለማስገባት ብቻ አይደለም። እቃ ወይም አገልግሎቱን የሆነ ብልሽት ቢያጋጥመው ይሄ እቃ በ15 ቀን በሸማቾች አዋጅ መሰረት እቃውን ለመመለስና ገንዘቡን ለማግኘት ወይም የተበላሸውን እቃ መልሶ ትክክለኛውን እቃ ለማግኘት መብቱንም ለማስከበር ነው። ከዛ ሲቀጥል ደግሞ ለሀገሩ ምን እያደረገ ነው? የከፈለው ታክስ ለሀገሪቱ ትክክለኛ ለክልሉ መንግስት ሳጥን ላይ እንዲገባና ለልማት እንዲውልለት ያስችላል። ስለዚህ አንደኛው መስራት ያለብን ከኛ አኳያ ለቀጣይም ተጠቃሚው ህብረተሰብ ደረሰኝ የሚጠይቅ ማህበረሰብ እንዲፈጠር የተግባቦት ስራችን ማስፋት አለብን። ሁለተኛው ንግዱ ማህበረሰብ ላይ አንዳንድ ንግዱ ማህበረሰብ ግንዛቤ ሳይኖራቸውም ደረሰ የማይቆርጡ አሉ። አንዳንዶች ደግሞ ያመለካከት ችግር አለ። ያለ አግባብ መበልጸግ፣ ደረሰ ባለመቁረጥ ምን ማድረግ ይችን ለመንግስት ከምከፍል ወደ ኪሴ ባስገባ የሚሆን እሱን እንመካከር። ከዛ በኋላ ግን ህግ የሰጠን ህጉን እንድናስከብር ግዴታም ተጥሎብናል። ህግን የማስከበር ስራ እንሰራለን። በዚሁ መልእክቴን የማስተላልፈው በተለይ ደረሰኝ የመቁረጥ ግዴታ ኃላፊነት ያለባቸው የደረጃ ሀና ለግብር ከፋዮች ደረሰኝ የመቁረጥ ኃላፊነታችሁን ትወጡ። ይሄ ደረሰኝ መቁረጥ ማለት ለሀገራችሁ፣ ለክልላችሁ፣ ለመልካም አስተዳደር፣ ለልማት ትልቅ አስተዋጽኦ እያበረከታችሁ ነው። መንግስት እኔን ወይም አንድን የመንግስት ሰራተኛ የተጨማሪ እሴት ታክስ ወይም ተርኖቨር ታክስ እንሰበስብ ውክልና አልሰጠም። ትልቅ አደራ ነው የሰጠ መንግስት ስለሚያምናችሁ ደግሞ መታመን በምድርም በሰማይም ያስጠይቃል። ይህን ኃላፊነታችሁን እንድትወጡ ነው መልእክቴን ማስተላለፍ። ግብር ከፋዩ ማህበረሰብ በጊዜው በታማኝነትና በመረጃ አስደግፎ ወጪና ቀሪውን ወይም ደግሞ ያወጣቸውን ወጪዎች በሰነድ አስደግፎ በሂሳብ መዝገብ ማስቀመጥ ከቻለ የግምት ግብር ሊቀርበት ይችላል ማለት ነው። ወይም ደግሞ የግምት አሰራር ስርዓቶችን ቀርተው በተዘጋጀ ወይም በተሰነደ ሰነድ መሰረት ግብሮችን መክፈል በሰዓቱ ይቻላል ማለት ነው። ያለዛ ግን ሂሳብ መዝገብ መያዝ ካልተቻለ፣ በታማኝነት ግብር መክፈል ካልተቻለ አሁንም ከግምት ስርዓት መውጣት የማይቻልበት ሂደት ውስጥ እንገባለን ማለት ነው። የተወደዳችሁ ተመልካቾቻችን፣ አጠቃላይ የዛሬው የግብር የአሰባሰብ ስርዓት በተለይ የግመታ ስርዓቱ ምን ይመስላል? በግብር ግመታ ስርዓት ምን ምን ስራዎች ነው የሚሰሩት? ከግምትስ መውጣት እንዲቻል ከግምት አሰራር መውጣት እንዲቻል ምን ምን ስራዎች ሊሰሩ ይገባቸዋል የሚለውን በቅኝት በዳሰሳ ወደ እናንተ ያደረስንበት መሰናዶ የተከታተላችሁትን ይመስላል። አብራችሁን ከኛ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። ሰላም ሰላም፣ ዋናው ነገር ሁሉም ይስራ ለእናት ሀገር። ሀገር ማለት የሁሉ ሀብት ያለን ታችን መሰረት ነው የጀርባ አጥንት። ግብር ዕዳ ነው ወይ ታክስና ቀረጥ? ግብር ዕዳ አይደለም ታክስና ቀረጥ።